በመኖሪያ ቤት ውስጥ ሐሰተኛ ሰነድ ሲያዘጋጅ ነበረ። ተጠርጣሪ ህብረተሰቡ በሰጠው ጥቆማ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ሳጅን ጤናው ፈጠነ ተጨማሪ አለው። ተጠርጣሪው በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ 13 ብርጭቆ ሚክሊላንድ ኮንዶሚኒየም እየተባለ በሚጠራው አካባቢ በሚገኝ የጋራ መኖሪያ ቤት ኮንዶሚኒየም ውስጥ ነው። ተከራይቶ በሚኖርበት የጋራ መኖሪያ ኮንዶሚኒየም ቤት ውስጥ የተለያዩ ሐሰተኛ ሰነዶችን እንደሚያዘጋጅ ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ተጠርጣሪው በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ የብርጭቆ ሚክሊላንድ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ኃይሉ ጋሻው ተናግረዋል። ተጠርጣሪው በተከራየው ቤት ውስጥ ሲኖር ቀን የት እንደሚውል አይታወቅም። ነገር ግን ማታ ማታ በቤት ውስጥ ገብቶ ያድራልና ህብረተሰቡም ጥርጣሬ ያድርባቸውና የጥቆማቸውን ወደ ጣቢያችን ይዘው ይቀርባሉ። እኛም ጥቆመውን በመቀበል የፍርድ ቤት መበርበሪያ ትዕዛዝ በመጠየቅ እና በመያዝ የግለሰቡን ቤት ስንበረብር በርካታ ሐሰተኛ የሆኑ ሰነዶች ተይዘዋል። ከተያዙት ሰነዶች መካከልም በተለያዩ የንግድ ተቋማት ስም የተቀረጹ ማህተሞች፣ በተለያዩ የንግድ ድርጅቶች ስም የታተሙ ደረሰኝ ፓዶች፣ በተለያዩ ግለሰቦች ስም የተዘጋጁ ፓስፖርቶች፣ የተለያዩ ግለሰቦች ፎቶግራፍ፣ የተለያዩ ግለሰቦች ንግድ ፍቃድ እንዲሁም በተለያዩ ሰዎች ስም የተዘጋጁ የእድር ደብተሮች የተያዙ ሲሆን ለዚሁ ዓላማ የሚገለገልበት አንድ አይፓድ ታብሌትም ተይዟል። እነዚህ ነገሮች ከተያዙ በኋላ ጉዳዮችን ወደ ቢሮ በማምጣት ሐሰተኛ ሰነድ ማዘጋጀት በሚል ምርመራ አጣርተን ጉዳዩ በሂደት ላይ ነው የሚገኘው ማለት ነው። ሐሰተኛ ሰነድ በሀገርና በሕዝብ ሕልውና ላይ ከፍተኛ ጉዳት የሚያስከትል እንደሆነ ኃላፊው ገልጸው ህብረተሰቡ ከጸጥታ ኃይሉ ጎን በመሆን ወንጀል ለመከላከል እያሳየ ያለውን ተሳትፎውን አጠናክረው መቀጠል እንዳለበት ረዳት ኢንስፔክተር ኃይሉ ጋሻው ተናግረዋል። ሐሰተኛ ሰነድ ማለት በትውልዱ ላይ በሀገር ላይ ከፍተኛ ጉዳት የሚያመጣ ወንጀል የሆነ ተግባር ነው እና ሐሰተኛ ሰነድ በየትኛውም ቦታ ለአገልግሎት ቀረበ ማለት የአገልግሎት ጥራት ላይ የሀገር ኢኮኖሚ ላይ ከፍተኛ ጉዳት ነው የሚያመጣውና ህብረተሰቡ ይህን ነገር ባየ ሰዓት ለፖሊስ የጥቆመውን መስጠት ያስፈልጋል። ፖሊስም እንደዚህ አይነት ጥቆማዎች ሲቀርቡ በፍጥነትና በትኩረት ቶሎ እርምጃ ለመውሰድ የፖሊስ ዝግጁ ነው። ህብረተሰቡም ጥቆመውን አጠናክሮ መቀጠል አለበት።